ሰላም ሰላም ውድ ተመልካቾቼ እንኳን ደህና መጣችሁ ወደ እኔ ቻናል ዛሬ ይዤላችሁ የመጣሁት ቤት ውስጥ የሚሰራ በጣም በጣም ቀላል የሆነ ማዮኔዝ ነው እኔ ቤት ውስጥ ሁሉ ጊዜ ነው የምሰራው በጣም አንድ ደቂቃ የሚወስድ ነው እና ይሄን የመሰለ ጤናማ የሆነ ቤታችን ውስጥ ማዮኔዝ የምንሰራውን ይዤላችሁ የመጣሁት እና አብራችን ቆዩ የሚያስፈልጉን ነገሮች እዚህ ጋር አዘጋጅቻለሁ እዚህ ጋር ጨው አለ ብላክ ፔፐር አንድ እንቁላል ዲጆን ሞስተርድ የሎሚ ጁስ እና ዘይት ነው የሚያስፈልጉን ነገሮች ይሄው እንግዲህ ተመልካቾቼ እንደዚህ በጣም በቀላሉ ቤት ውስጥ እንደዚህ አርገን መስራት እንችላለን በጣም ድግዚያ ያመስደም እንደምታዩት አንድ ደቂቃ ነው የሰደብኝ ለመስራት እና እንደዚህ ያደረገን መጠቀም እንችላለን ስላያችሁ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ ባይ